ሰላም ጤና ስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የሐሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ የሐሳብ ገጻችን ልናነሳ የወደድነው ርዕሰ ጉዳይ የአማራ ሕዝብ እየገጠመው ያለው ድርብርብ ፈተናዎች ምንድናቸው፣ መውጫ መንገዶች ውስጥ የሚለውን አንስተን ለመወያየት እዚህ ስቱዲዮ ባልደረባዬ አለሙ አራጌ ይገኛል። አብራችሁን ቆዩ። እንዴት ዋልክ አለሙ? እንዴት ዋልሽ ማዘ? እንግዲህ በመግቢያዬ ላይም ያነሳሁት ርዕሰ ጉዳይ የአማራ ህዝብ ሰሞኑንም ስንነጋገርበት የነበረው ጉዳይ ነው። በእርግጥ በአንድም በሌላ መልኩ እያንዳንዱን ፈተናዎች፣ ጥያቄዎች ወይም እክሎችን እያነሳን ይሄ እንዴት ነው እየተባለ ይወያያል። ግን ከጊዜ በኋላ እየሆነ ያለው ነገር ግን ድርብርብ ፈተናዎች በተለይ ደግሞ ማህበረሰቡ ብቻ ሳይሆን ፖለቲከኛውንም በአጠቃላይ እንደነቅቷል ብለን የምናስበውን የማህበረሰብ ክፍል እንኳን ረፍት አልባ የሚያደርግ አንድ ኮዝ ላይ ወይም አንድ ጉዳይ ላይ የአማራ መሰረታዊ ጥያቄዎች፣ የአማራ መሰረታዊ ችግሮች የሚባሉት ነገሮች ላይ አድምቶ እንዳይሰራ፣ መፍትሄውም ላይ እንዳይደርስ በሚመስል መልኩ በተደጋጋሚ ረፍት አልባ ያደረጉት ድርብርብ ፈተናዎች የገጠሙት ይገኛሉ። ባለህበት እርገጥ ሆኖ አንደኛው የአንደኛው ምክንያት ይሆናል፣ የአንደኛው ምክንያት ሳይፈታ ደግሞ ሌላ ይመጣል። ና እንደ አጠቃላይ ያሉት እውነት ድርብርብ ፈተናዎች ስ ምንድን ናቸው? እነዚህ እንዴት ይታያሉ? ከዚህን ጀምር እስቲ። አመሰግናለሁ መዓዛ። እንደው ከፈቀድሽልኝ የተወሰኑ መግቢያ ታሪካዊ ዳራዎችን ማንሳት ፈልጌ ነው። ከአዎንታዊ የአገር ግንባታ ሚናው ባሻገር ይሄ ማህበረሰብ በተለያዩ ዘመናት ውስጣዊና ውጫዊ ተግዳሮቶች፣ ችግሮች ሲገጥሙት የኖረ ነው። በተለይ ከውጭው እንደምታውቂው የውጭ ኃይሎች፣ ቅኝ ገዢዎችና ሌላ ቀጠናው የአፍሪካ ቀንድ ላይ ኢትዮጵያ ካላት ሀብቶች ከናይል ጋር ተያይዞ ባሉ አጠቃላይ ሁኔታዎች ላይ ብዙ ኃይሎች ኢትዮጵያ ላይ ጥቃት ይፈጽማሉ። ይሄ ማህበረሰብ የበኩሉን ድርሻ ከፍተኛ ዋጋ በመክፈል ሂማን ምልሽ ዋጋ በሰው ደረጃ ዋጋ በመክፈል ወደፊት ሊኖር የሚችለውን ሂማን ፓወር፣ የተማረ የሰው ኃይል፣ አጠቃላይ ማህበረ ኢኮኖሚውን በሚያናጋ ሁኔታ ከውጭ ኃይሎች ጋር ሲተናነቅ የኖረ ማህበረሰብ ነው። በአንጻሩ ደግሞ በፊውዳል ስርዓት እንደ የትኛውም የፊውዳል ስርዓት ዓለም ላይ እንደሚያደርገው ሲበደል በማህበራዊ በኢኮኖሚያዊ ጉዳዮች ላይ በደል ሲደርስበት የኖረ ማህበረሰብ ነው። ይህንን ሁሉ ተሸክሞ የሚኖረው ማህበረሰብ ግን በተለይ ባለፉት 50 ዓመታት ባለው የኢትዮጵያ ፖለቲካ ላይ አይዲዮሎጂካሊ ጠላት ተብሎ የተፈረጀና በዛ መዋቅራዊ ጥቃቶች የሚፈጸሙበት በቅርብ ጊዜ በተለይ ከኢህአዴግ የስልጣን መምጣት ጋር ተያይዞ ደግሞ የአገር አልባነት አደጋ የተጋረጠበት ማህበረሰብ ነው። ስፔሲፊካሊ ይህ ማህበረሰብ አማራ ክልል ከሚባለው የተሻለ አንጻራዊ ባለቤትነት እዛ ከሚኖረው ማህበረሰብ ውጭ በአጠቃላይ በኢትዮጵያ የሚኖረው የአማራ ማህበረሰብ የአገር ባለቤትነት መብት የለውም። ሲቲዝንሽፕ ራይት የሚባል ነገር የለውም። ስለዚህ የመጀመሪያው የአገር አልባነት ጥያቄዎች ነበሩ። ከዚህ ጋር ተያይዘው የሌሎች የፖለቲካ፣ የኢኮኖሚ፣ ማህበራዊና የሲቪል መብቶች ተነፍገውት እንደነበር እንደቆየ እናስታውሳለን። ይህንን በተለያዩ ጊዜያቶች በተለያየ ደረጃ የሚገለጽ ትግሎችን ሲያደርግ ቆይቷል። የአጼውን ስርዓት ሲያስወግድ ካየሽ የደርግ ስርዓት ላይ የአማራ ልጆች እንደ ማንኛውም ሰው ተሳትፎ አድርገዋል። ትልልቅና አጥናፉ አባተ በኋላ ላይ በዛው ስርዓት ተበልተዋል። የደርግን ስርዓት ለማስወገድ የአማራ ልጆች በተለያየ አደረጃጀት ተሳትፈዋል። ጎንደር ላይ፣ የትም አዲስ አበባ በቀይ ሽብርና በተለያዩ አደረጃጀቶች ምልሽ ጭፍጨፋዎች እንደተፈጸሙ እናስታውሳለን። በኋላ ላይ በኢህአዴግ መዋቅር አጠቃላይ መዋቅራዊ በሆነ መግፋት በመዋቅሩም እንዳይታቀፉም በሌላ አደረጃጀትም ጠንክረው እንዳይወጡ ከፍተኛ የሆነ ጥቃት ሲፈጸምባቸው ቆይቷል። በልሂቃን፣ በአደረጃጀት፣ በቡድን ተሳትፎ ደረጃ እንደ ማህበረሰብ ደግሞ በኢትዮጵያ የሚገባውን እንዳይጠይቅ የሚገባውን እንዳያገኝ ስትራክቸራል በሆነ መልኩ መዋቅራዊ በሆነ መልኩ ህጋዊ በሆነ መልኩ ደግሞ ሲደፈቅ ቀና እንዳይል ሲደረግ እንደቆየ የምናስታውሰው ነው። ይህንን ሁሉ ተቋቁሞ ግን
የተለያየ ደረጃ ቀደም ያልኩሽ ትግሎች አድርግና በተለይ ከ2008 ጀምሮ ደግሞ በባስ በአጠቃላይ ህዝቡ ወደ አደባባይ ወጥቶ ያለውን ፍርሃት አስወግዶ ጥያቄዎቹን እንዲያስመልሱለት አዲስ ፍርሃት ለመትከል አደባባይ እንደወጣ እናሳውሳለን። ከዛም በኋላ በነበረው የኢሃዲግ አጠቃላይ ቁመና ላይ ጥያቄውን ለአዲስ ተሻሽለናል ለሚለው ቡድን ኢሃዲግ በኋላ የአዴፓ በዋናነት አዴፓ በተለያየ አደረጃጀቶች ሲያቆጠቁጡ የሚሁራን መማክርት እንደ አብን ያሉ ፓርቲዎች ሲቋቋሙ በቃ ጥያቄ ላስመልሱልኝ ብሎ ማህበረሰቡ ወደ ቤቱ ገብቶ እንደተቀመጠ እናሳውሰው ነው። በኋላ ላይ እንግዲህ ከዛም ጀምሮ በተለይ ከ2010 ጀምሮ እንዲካይሎች ጥያቄውን በዚህ መልኩ ተቀብለዋል። አሁን ያ ኃይል አዲፓ የምንለው ኃይል ብልጽግና የሚለው ካምፕ ውስጥ ተዋህጀ አድዛ ውስጥ አለ ይላል። አብን የሚባለው ፓርቲም አለ፣ የምሁራን መማክርት የመሳሰሉ አደረጃጀቶችም አሁንም አሉ። የህዝቡ ጥያቄ ቅድም ካነሳሁልሽ መሰረታዎች ጥያቄዎች ወጥቶ ወደ ምን ሄዷል ማለት ነው? አሁን ወደ ህልውና ይሄ ሳንዱች ሆኖ በግራም በቀኝም ተከቦ በግራም በቀኝም ጥቃት እየተፈጸመበት በግራም በቀኝም በጅብ ደረጃ ለመበላት የቀረበ ማህበረሰብ ሆኖ በዛ መንገራገጭ መፈራገጥ ውስጥ ነው ያለው እንደ ማህበረሰብ። በአንጻሩ ያንን አደራ የተቀበሉት ልሂቃኑ ከ83ቱ በበለጠ ክህደት በሚባል ደረጃ ፈጽመው አንዳንዶቹ በተለያየ ጎራ ተከፍለው ነው ያሉት። ምናልባት የነሱን አጠቃላይ ቁመና በኋላ ላይ ልናነሳቸው እንችላለን። አጠቃላይ የህዝቡ ጥያቄ ግን በሰሜኑ በኩል የህወሓት የጦርነትና አጠቃላይ ፍላጎቶች አሉ። አማራ ላይ ያላቸው ሰይ የሚታወቅ ነው፣ በእነሱ ስጋት ውስጥ ነው ያለው። በዚህኛው መልኩ ደግሞ አንድም የአዲስ የአምባገነናዊነት ጥቃት ተከፍቷል ብልጽግና አስተዳደር በዚህ ማህበረሰብ ላይ። ምክንያቱም አደራውን የሰጣቸውን ኦኬ እነሱ ካሉ ጥያቄ ይመለስልኛል ብሎ ያመናቸው ግለሰቦች፣ ቡድኖች አሁን ላይ እየተመቱ ነው ያሉት። ጥያቄው ከጊዜ ወደ ጊዜ ከመኖር በመኖርና ባለመኖር መካከል ሁሉ እንዲታጠር ተደርጓል። ስርዓቱ ይተቹኛል የሚላቸውን ልጆቹን በማሰር በማዋከብ ሁኔታ ላይ ነው ያለው ማለት ነው። የአምባገነናዊ ጥቃት ተከፍቶበታል። በሌላ መልኩ ደግሞ የአይዲዮሎጂ የሚመስል የህወሓት የነበሩ የአይዲዮሎጂ ጥቃትም ቅራኔም አሁንም ተባብሶ ቀጥሏል። ያ ምንድን ነው? የአይዲዮሎጂ ቅራኔው አማራ የሚባል ማህበረሰብ ቀና ብሎ በዚህ ሀገረ መንግስት ላይ እንደ ሌላው ማህበረሰብ እኩልነት፣ ፍትህና ነጻነትን አግኝቶ ቀና ብሎ መቆም የለበትም፣ ሁሌም አንገቱን መድፋት አለበት፣ እንደዚህ ካልሆነ የእኛ ትርኢት ነው ብሎ የሚያስቡ ኃይሎች አሁንም ያንን ጥቃታቸውን እየሰነዘሩ ነው። ልክ ሩሲያ የምትባል ሀገር ቀና ብላ እንድትሄድ የማይፈልጉ ምዕራባዊ አሜሪካ እንዳሉ ሁሉ አማራ የሚባል እዚህ ሀገር ሉዓላዊ ናቸው። እነዛ በምልሽ በተለያየ ፖለቲካ ሁኔታ ውስጥ ሆኖ ነው ግጭታቸው፣ እዚህ ሀገር ውስጥ ሆነው ግን ይህ አማራ የሚባል ማህበረሰብ ቀና ካለ ጥሩ ቁመና ካለው ችግር ያመጣብናል ብሎ የሚያስቡ ኃይሎች ያን ጥቃት እየፈጸሙበት ነው ያሉት። ስለዚህ የመጀመሪያው አምባገነናዊነትን፣ የአገር ባለቤትነትን፣ የሰብአዊና ዲሞክራሲያዊ መብቶችን ለማስከበር የተካሄደው ትግል አሁን በሁለት ኃይሎች መካከል ሳንዱች የመደረግ እንዲያውም በዚህም በኩል ጅብ አለ፣ በዚህም በኩል ጅብ አለ፣ የትኛው ጅብ ይብላኝ ጥያቄው አሁን በየትኛው ጅብ ልበላ ወይም ደግሞ ከሁለቱም እንዴት ላምልጥ፣ እንዴት ይህን እኒህን ኃይሎች ሰብሬ መውጣት እችላለሁ የሚል ቅራኔ ውስጥ በቃ ይሄ ያለ አይደለም፣ የመኖር ያለመኖር ውስጥ። አንድ ማስታውስሽ በባለፈው ሳምንት የአሁኑ ቅዳሜ ሳይሆን የዛኛው ይመስለኛል፣ አንድ ፍትህ መጽሔት ላይ የቀድሞ ብልጽግና የአማራ ብልጽግና አመራር በሚል ስም የወጣ ጽሁፍ ነበረና ወደ 21 የአማራ አሁናዊ ጥያቄዎችን ይዘረዝራል። 21 አሁን መሰረታዊ ናቸው እነዚህ አንድ ጥያቄዎች በቅርቡ ካልተፈቱ 42 እና ከዛ በላይ ይሆናሉ የሚል ነገር አስቀምጧል። ስለዚህ ከድጡ ወደ ማጡ የሆነ ሁኔታ ውስጥ ነው ያለው። መልካም እንግዲህ እንዳጠቃላይ የተሄደበት ርቀት በትግል ውስጥ የታለፈ በመጡት ለውጦችም በመጡት አፈናዎችና ጭቆናዎችም የገፈቱ ቀማሽ የነበረ ማህበረሰብ ነው። እንደገና ደግሞ
በለውጥ ሂደቶች ውስጥ አሁን ያነሳቸው የለውጥ ሂደቶች ውስጥ ደግሞ ዋጋ ይከፈለ እንደውም በፊት በግንባር ቀደምነት ፊት ለፊት ሆኖ ለውጦችን የመራ ነው ወይራስ ግን ባለፉትም ዘመናት አሁን እንደ ጨቋኝ የሚሳል ማህበረሰብ ነው አሁን ባለፉት ዘመናት ምን ነው ህወሓት ያደግ በነበረበት የስልጣን ዘመን ላይ ማኒፌስቶ ቀርጾ መታገያ አጀንዳ አድርጎ ሰዎች አሁን በየትኛው መልኩ እንደዛ አላደረገም እንደዚህ አላደረገም ብሎ ሊያስቀምጡት ይችላሉ ከጊዜ በኋላ ሀደግ ስልጣን ከያዘ በኋላ የደበት ርቀት ሌሎችን ብሔር ብሔረሰቦችን የሚበድልበት ወይም ደግሞ አጠቃላይ ያለው የመልካም አስተዳደርና ሌሎች ጥያቄዎች እንዳሉ ሆኖ ግን አንድን የማህበረሰብ ክፍል ጨቋኝ አድርገ ማታገያ አጀንዳ አድርገ ወደ ስልጣን መጥቶ ከዛ በኋላ እኮ ታስታውስ ከሆነ መለስ ዜናዊ እኮ ሲናገሩ የፌደራል ምንድነው የብሔር ፌደራሊዝሙን ከአማራ ጭቆና ነጻ መውጫ ኢትዮጵያውያን በጋራ እንዲኖሩ የሚያደርጋቸው ኢትዮጵያን አክሰፕት እንዲያደርጉ የሚያደርጋቸው ይሄ ፌደራሊዝም እንደሆነ እንኳን በተደጋጋሚ የሚናገሩበት ጊዜ ያ ማህበረሰብ በዛ ትርክት ውስጥ መጥቶ ከዚህ ኢቭን ከጨቋኝ አስተዳደር ነጻ የወጡት አሁን የኦሮሞ ፖለቲከኞች ደግሞ ከጭቆና ነጻ የወጡት እኮ ከሌላ አስተዳደር ነው ከአማራ ማህበረሰብ ከወጣ አስተዳደር አይደለም ከራሳቸው እንደን በህወሓት የበላይነት ከሚመራው አስተዳደር ነጻ ወጣን ብለው ሲያስቡ የመጀመሪያው የትግላቸው ምዕራፍ የተከፈተው ትላንትና ሲዘራ የነበረውን የጨቋኝነት ትርክት ፍሬ አፍርቶላቸው ነው የደረሱት ልክ ከዚህኛው ነጻ ሲወጡ ያንን ፍሬ ነው እንግዲህ ለልጆቻቸው ደግሞ ያወረሱት አሁን ይሄ ነገር ዛሬ ያለበትን የፖለቲካና የኢኮኖሚ ቀውስ መወጫ ብቻ አይደለም ነው አሁን ጥያቄ ድርብርብ ችግር ስንል ዛሬ ያለበት አጣብቂኝ ዛሬ ያለበት ረፍት አልባ መሆን በእያንዳንዱ በደሎች ውስጥ ማለፉ ብቻ ሳይሆን ትላንት የተዘሩት በዚህ ልክ እንደመጡ ሁሉ ዛሬም ያ አይደለም ወይ የተደረገ ያለው ዛሬም በተደጋጋሚ እንደምንለው የአማራ ኢሊት ፋኖ እያሉ ስም እየተሰጠው ይምጣ እንጂ እየዘሩ ያሉት ግን አሁንም አማራ የሚባል ጨቋኝ ማህበረሰብ እንዳለ አሁንም አማራ የሚባል ነፍጠኛ ብሎ ራሱን የሚጠራ ከዚህ በኋላ ደግሞ ያሉት ትግሎች ለምሳሌ ፋኖነትን ራስን በራስ ነጻ ማውጫ መንገድ መዳኛን ሳይሆን አርገው የሚቀበሉት ሌሎችን የሚጨቆን ፋኖ በክልል ውስጥ የተደራጀ ክልል ውስጥ የሚንቀሳቀስ ነገር ሆኖ ስብስብ ሆኖ ሳለ ሌሎችን እየተደራጀ ይሄ የሚያጠቃ ጽንፈኛ ቡድን አድርጎ ለመሳል የሚሞከረው ርቀት ልክ አንድ የተደራጀ ቡድን አታክ ለማድረግ ሳይሆን እንደ ማህበረሰብ ሲወልድ ሲዋለድ የመጣውን ትርክት ለማስቀጠል የሚካሄድ ርቀት አይደለም ወይ? እነት የመጀመሪያ ፖይንት ከዚህ አሁን ካለበት ከረንት ከሆነው ኢሚነንት ከሆነው ስጋቱ እንዴት ነው ነጻ የሚወጣው ይሄ ማህበረሰብ? ከዛስ በኋላ ግን የሚሰሩት ትርክቶች በጋራ አብሮ ታግሎ በጋራ አብሮ ነጻ ከወጣ በኋላ ጫቋ የሚባል ደግሞ ሌላ ስም ተሰጥቶት እንደ በዳይ ይቀጥላል። የአማራ ብልጽግና በለው በሌላ የአማራ ደረጃጀት ውስጥ የነበሩት ስብስቦች በሙሉ ህወሓት ያድግን ከስልጣን ዞር በማድረግ ወደ መቀሌ በመላክ ውስጥ ጉልህ ሚና ነበራቸው። ትልቁ ድርሻም ይወስዳሉ። ልክ ሲያልቅ ግን በዳይ ጨቋኝ የድሮ ስርዓት ናፋቂ የሚባሉ ሆኖ ቀሩ ማለት ነው። አሁን እነዛ ደረጃጀቶች ብቻ ሳይሆን እነዛን ስም እየተሰጠ ቀጥም እንዳልኩ ቅጥያ እየተሰጠ ማህበረሰቡ በዛ ኮንቴክስት ውስጥ አይደንቲፋይ እንዲደረግ አልተፈለገም ወይ? እይስ ነገ ዛሬ ነጻ ቢወጣ ዛሬ ካለበት ኢሚነንት ስጋት ነጻ ቢወጣ ነገ ተከትሎት ላለመሄዱ ምን ማረጋገጫ አለው ሚለው እንድታዩ ነው። ማዛ ጥሩ ነጥብ አነሳሽ። የሚገርምሽ ያሉ ትርክቶቹ በማንነት ፖለቲካ ውስጥ የሚታወቅ ነው። ትርክት መፍጠር መቻል አለብሽ። ከተቻለ ያለም ትርክት በደንብ አጋነሽ በተለይ ምንድነው የሚሰራው ይሄ ኢንስትሩመንታል የሚባል ቲዮሪ አለ። በደንብ የሚሰራው እሱ ነው። ይሄን ስልጣን የሚፈልጉ ኃይሎች በደንብ ትንሽ የእውነታ ካለ ያንን ማጋነን ማጋገል መቻል አለባቸው። ካልሆነ ደግሞ መፍጠር መቻል አለባቸው። በመናብ አቶ ሊንጮ ለታይ መስሉኛል ባንድ ወቅት ንቅኝ ግዛትን ጉዳይ እንዴት እንደ ሪሆቶሪክ አድርጋችሁ አምጥ እንዴት ማታገያት አድርጋላችሁ ሲባል ማይሰማን ከሆነ ስታዲያ
ያንን ካላመጣን ምንነሳለን እኮ የለም እንዳሉ አስተውሳለሁና የግድ ከሌለሽ ደግሞ መፍጠር መቻል አለብሽ። ማታጋያጅ እንደ ህዝብሽን ማታጋያጅ እንደ መፈጠር መቻል አለበት። ሰይጣን አድርገሽ ስለሽም ይሁን ቅዱስ አድርገሽ ስለሽ በሚጣቅምሽ መልኩ መሳል መቻል አለብሽ። ይሄ ተደርጓል። ያ ምንድነው ኦልሬዲ ያማራ የሚባለው ጭቋይ በዛ ትርክቱ ተሰርቷል። አሁን ድረስ ይቀጥላል። አሁን ግን ስለበደለም አይደለም ጨቋኝም ስለሆነ አይደለም ይሄ ነገር ጥቅም ላይ ይዋለ ያለው ለሚፈለገው የስልጣን የበላይነት በዋና ዋና ኢትዮጵያን ፖለቲካ የሚዘውሩት ኃይሎች በአብዛኛው በእኩልነት መኖር አይፈልጉም። ባይዘ እኩልነትና ፍትሃዊነትን መርህ አድርገው ተግባር አድርገው መኖር አይፈልጉም። በየትኛውም መልኩ ሄጀሞን ሆኖ የበላይ ሆኖ እነሱ የበላይ ሆኖ ሌላው በእነሱ ስር ሆኖ ገብሮ እንዲኖር ነው የሚፈልጉት። ሆሃንድ የምን ሲያደርግ ኖሯል። ኦህዴድ አሁን ይህንን እያደረገ ነው ያለው። ስለዚህ ይህንን ለማስቀጠል ምን ያስፈልጋል? ይህም ሌላውም ኃይል አሁንም ቢሆን የአማራ የሚባለውን ማህበረሰብ በምንም ፈረጁ በምንም ዋናው ነጥቡ ማዳከም ነው። ዋናው ነጥቡ መፈረጅ ነው። ዋናው ነጥቡ ካንቺ አንቺን እንዳይጠይቅ ቀጥ ብሎ እንዳይል ላንቺ ገባሪ ሆኖ እንዲኖር ማድረግ ነው እንጂ የበዳይነት የጨቋይ እሱ እነሱ ራሳቸው ያውቁታል። ምንሽ ከጅማ ካለ ገበሬ ጎንደር ያለ ገበሬ በምንም እንደማይለይ ያውቁታል። በማህበረሰብም ደረጃ ይሄ ይተዋወቃሉ። የፖለቲካ ኤሊቱ ግን የሚፈልገው የፖለቲካ አስፓይሬሽን ግብ ለማምጣት ደግሞ ይሄ ማህበረሰብ ቀና እንዲል አይፈልግም። የዚህ ማህበረሰብ ኤሊት እኩል ሆኖት እንዲደራደር አይፈልግም። ስለዚህ ተፈበርክ ያለሽ በፊት ጊዜ የነፍጠኛ ትምክተኛ ጥቅም ላይ ውለዋል። አሁን እነሱ እየቀሩ ነው። ካየሽ አሁን ፋኖ አብን ምናምን የሚሉ ቃላቶች ጥቅም ላይ እየዋሉ ነው። ግን ወቅቱ ሊዋጅ አይገርምሽም? ጊዜውን ዋጁ ቃላቶች፣ ስያሜዎች፣ ፍረጃዎች ናቸው ጥቅም ላይ እየዋሉ ያሉት። ጉዳዩ ግን ቀና ብሎ እኩል እንዲደራደራቸው ከዚህ ማህበረሰብ ያለ ኃይል ስለማይፈለግ ነው። ጉዳዩ ከፍትሐዊነትና ከእኩልነት ጋር መጣላት ነው። የኢትዮጵያ ፖለቲካ እኮ በቃ ችግሩ እኮ ይሄ ነው። በእኩልነት መኖር አይፈልግም። የእውነት በእኩልነትና በፍትሐዊነት መኖር የሚፈልግ አይደለም። ሁሉም በአንዱ ሌላውን ማስገበር ይፈልጋል። ይህ ካልሆነ ፖለቲካ የሰራ አይመስለውም። ይህ ካልሆነ የወጣበት ማህበረሰብ የሚደግፈው አይመስለውም። ስልጣኑ ላይ የሚቆይ አይመስለውም። ሁሉ ያኛውን በመዝለፍ፣ ያኛውን በማሸማቀቅ፣ ያኛውን በመመጥበጥ ነው ሰላም አግኝቼ እኖራለሁ የሚለው። የወቅቱ ፖለቲካ ደግሞ የሚጠይቀው ይሄን ነው። አሁን የአማራ ፖለቲካ መዳከም አለበት፣ ቀና ማለት የለበትም። የወቅቱ ፖለቲካ ይጠይቃል። እንዲህ አይነት ነገሮች ደግሞ መካሄድ መቻል አለባቸው። አንዴ ጃዋር መሐመድ ባህር ዳር ላይ በአማራ ወጣቶች እንዲህ አይነት ጥያቄ ቀርቦላቸው ነበር። ልክ የህወሓት እንደነበረው ኦህዴድ ስናየው አላማረንም። የበላይነት የህወሓት የበላይነት እንዳልነው የኦህዴድ የበላይነት እንዳይኖር ያሰጋናል። ይህንን እንዴት ታየዋለህ የሚል ጥያቄ ነበር የቀረበ። እኔም ያሰጋኛል አለ። እኔም ያሰጋኛል፣ ግን መታገል ነው ያለብን። ለእኔም ይሄ በኦሮሞ ስም የሚመጣ የበላይነት ለኦሮሞ ህዝብ ትርኢት ነው፣ ችግር ነው። የሚያዋጣን እኩልነት ነው፣ ፍትሐዊነት ነው። አብረን መታገል አለብን የሚል ነው። ስለዚህ አጠቃላይ አሁን የፖለቲካ ስትራክቸሩ እየተሰራ ያለው እየሄደ ያለው አሁን ባልኩሽ አግባብ ነው። አንታይ በሆነ መንገድ ዝም ብሎ አንታይ ብቻ አይደለም፣ ማዳከም አለበት፣ ብጥብጥ ማስነሳት አለበት፣ ጸጥ ረጭ ማድረግ መቻል አለበት። ገባሪ የሆነ ማህበረሰብና የፖለቲካ ኤሊት መፈጠር መቻል አለበት። የወቅቱ ፖለቲካ ይህንን ይፈልጋል። ይህንን ነው እያደረጉ ያሉት። ስለዚህ አጠቃላይ የትርክት የጭቆና አንደኛ እንደው ምናልባት በኋላ ካነሳሹ ብዬ ነው እንጂ ኢሊቶቹ በተለይ የአማራው ኢሊቶቹ ኢትዮጵያን ያውቋታል ወይ? ኢትዮጵያና ኢትዮጵያውያን በተለይ የፖለቲካ ኢሊቶችን ዋና ዋና የፖለቲካ ኢሊቶችን ፍላጎት አያውቁም። የአማራ ኢሊቶች ባይዘ ምንድን ነው ሌሎች የሚሉት ስለ አማራ ፍላጎታቸው ምንድን ነው? ሪሊ ስጋታቸው ለእኛ በጎና በጎ ያልሆነው እይታቸው ምንድን ነው? ይህንን ማወቅ እኮ ለመደራደር፣ ለመነጋገር፣ አብሮ ለመስራት፣ አብሮ ለመኖር ይጠቅማል። አይደለም እሱ አይደለም፣ በቃ ምናባዊ የሆነ እይታ ነው ያላቸው። እነሱ ከወጡበት ወረዳና ቀበሌ ውጭ አጠቃላይ የኢትዮጵያን ፍሬ ነገር የፖለቲካ ኃይሎችን ፍላጎት፣ የጥቅም ግጭት አንደኛ ይህንን የሚያደርግ የፖለቲካ አቅምብ የለም። ከየት ይመጣል? ፍላጎትም የለም አቅምም የለም። ፍላጎት እንኳ የሚኖረው በዛ ሁኔታ ውስጥ ነው ያሉት። ስለዚህ አጠቃላይ የኢትዮጵያ ፖለቲካ የተሰራው
በግልጽ መነጋገር ከተባለ ቀደም ባወራ ነው ጻረ አባራ በሆነው ሁኔታ ይሄ ምንም ልሽ በዘዋሪዎቹ ነው ይሄ የመራራ ሳቢ መሰለኝ የመራራ እና ማርካኪስ የሚሉ በአብዛኛው የሚነሱትም ለልደቱም የሚያነሱት የምንሽ የፖለቲካውን ስልጣን በመቀያየር የአማራ የትግራይ እና የኦሮሞ ፖለቲካ ኃይሎች አይደለም ቢሏቸው በእነዚህ ኃይሎች ያለው ፖለቲካ በዋናነት የአማራን ገባሪነት ይፈልጋል እንደውም ከተቻለ መጥፋትም ሊፈልግ ይችላል ባይዘው ካልሆነ ገባሪነቱን ይፈልጋል ገብሮ ነው መከተል ያለበት በሁለቱም በኩል ያለው በርግጥ ሁለቱም ስልጣን ላይ ሲቀያየሩ ህውሃቱም ወደዱም አንዳንዱንም ገባሪም ማድረግ ይፈልጋሉ ትናንት ኢሳት ላይ ሲሰማ ነበር አሁን ታፈለዋል ብርጋዴር ጄኔራል ተፈራ ማሙ ሁለት አባውራ አንድ ቤት እንዴት ይኖራል ያ ነው ችግር የሆነባቸው ሲሉ ነበር ህውሃትና ብልጽግና ላይ ያለውን ነገር ሲያነሱ ከም እንደምናልባት ከዚህ ጋር አያይዘህ እንድታነሳው ትልቁ ነጥብ አሁን ለጀነራልም ጉዳይ አንስተሃል አማራ ያለበት ተደራረበ ፈተና ብለን ስንጀምር እንደው ራስ ብቻ ለማድረግና ለማሳመር ሳይሆን አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ካለ ከየትኛውም ክልል አካባቢ እኔ እውነት ለመናገር ከጦርነቱ ጊዜ በከፋ ሁኔታ ከባድ ሪስክ ውስጥ ያለ ቀጠና በማንኛውም ሰዓት ሊከሰት የሚችል የእርስ በርስ ግጭት በማንኛውም ሰዓት ሊከሰት የሚችል ከዚህ ቀደም አይነት የነበረ የባለ ስልጣናቶች የእርስ በርስ መገዳደል ብቻ ሳይሆን የኦርዲነሪው ሲቲዝን ሲቪሉን የእርስ በርስ መገዳደል ሊያመጣ የሚችል ትላንት ማሳያዎችን ስናነሳ ነበር ወጣቶችን በየቦታው የለቀሙ ማሰር ያወቅናቸው ናቸው ያላወቅናቸው ደግሞ ትላንትና ሲደርሱን የነበሩ መረጃዎች አሉ ከዛ በኋላ በዚህ በአማራ ጉዳይ ላይ አክሮፋል የተባሉ የሚሆን ጥያቄ ያላቸው የተባሉት እንደነ ጀነራል ተፈራ አይነቱን እንደ በህዝብ ልብ ውስጥ ትልቅ ቦታ ያላቸውን ሰዎች ወደ እስር ቤት መውሰድ እስካሁንም ያሉበት አልታወቀም በርግጥ በእንዲህ አይነት ሁኔታ ኢሚዲየት የሆነ ስጋት ያለበት ከየትኛውም ጊዜ በከፋ ሁኔታ አሁን ያቀጠና ከባድ ስጋት ያለበት ወጥቶ መግባት ጥያቄ የሚሆንበት ጊዜ ነው እነዚህ ጉዳዮች የፖለቲካ ምንድነው መፍትሄ ወይም ደግሞ የፖለቲካ ኢንተረስት መሆናቸው ቀርቶ የህልውና ጥያቄ ሆኗል just ሰላም የመሆንና ያለ መሆን ጥያቄ ከዚህ ለመውጣት ግን መፍትሄው ደግሞ ፖለቲካዊ መፍትሄ ነው ህገወጥ ሆነዋል ተብለው በህግ የሚከበር በህግ የሚጠየቅ ጥያቄ ሳይሆን ፖለቲካዊ መፍትሄ የሚያስፈልጋቸው ነገሮች እንዳጠቃላይ ሄደው የመኖርና ለመኖር ጥያቄ ህግን የማስከበርና ያለማስከበር ጥያቄ ሆኗል ሶ ይሄንን ፖለቲካዊ መፍትሄ ሊሰጡ የሚችሉን አካላት እነማን ናቸው እነማን ቢነጋገሩ ነው መፍትሄ ሊያመጡ የሚችሉ በማን እጅ ላይ ነው ይሄ መፍትሄ ያለው ወይስ የመጣው መጥቶ እንደገና ደግሞ እንደ ትላንትናው አይነት ግድያ አስተናግደን ጅምላ አስራ አስተናግደን ባይት ትላንትና በሰኔ 15 ጉዳይ ላይ እኮ ሰዎች ተገለው ምናቃቸው ባለ ስልጣናት ብቻ አይደሉም ቤት የሚቆጥራቸው ሀዘናቸው በየቤታቸው ይቀሩ ብዙ ወጣቶች ሞተውበት አልቀውበት ብዙ ሰዎች እስር ቤት ማቀውበት ከዛ በኋላ እስካሁን ድረስ የሱ የፖለቲካ ትኩሳትና መጓተት ምክንያቱም በህግ የሚፈታል ነበርማ ስላሰርካቸው የሆኑ ሰዎችን ስላደረከው በማስ የተገዳደለንና በማስ የጠፋን ነገር በቃ ህገ መፍትሄ ሰጠውት ብለህ የምታልፎ አይደለም ፖለቲካዊ ችግሩ ተጓቶ እስካሁን ድረስ መጥቷል አሁንም የዛን ችግር የዛን ገፈት የሚቀፍሰው የሚሞት ብዙ ሰው አለ ከዚህ በኋላ በዚህ ሁኔታ ተቀጠለ ሰዎች እየታሰሩ ነው ስቲል ግን ሊፈታ የሚፈልገው በህግ እንፈታዋለን መሳሪያ አስመዝግቡ በዚህ በኩል ከሌና አስረናል በዚህ በኩል ከሌና አፍነናል የሚል ከላይ ሲታይ ህጋዊ የሚመስል መንግስት መሳሪያ አስረክቡ ቢል ሌጋል ነው አይደለም የሚመስለው አስረክቡ ወይ ማስመዝግቡ which seems legal ግን እንደዛ ሚላቸው እነማንን ፈልጎ እንደሆነ ያቃሉ ከተማ ላይ የነበሩ ጦርነት የለም ብለው ወደ የቤታቸው ተመልሰው የነበሩት ፋኖች ተመልሰው ጫካ ይገቡ ነው ፋኖ በባህሪው ጦርነቱ ሲኖር ወደ ጦር ሜዳ ይሄዳል ጦርነት ከሌለ ወደ የቤቱ ይመጣል በዛ ልክ የነበሩ ሰዎች አኩራፊ ሆኖ ጫካ እንዲገቡ ከማድረግ የዘለለ ምንድነው የሚያመጣውና አሁንም ያ የፖለቲካ ውስብስብ ነገር ሳይፈታ ብዙ ሰዎችን ያጣንበት ብዙ ሀገር ከፈልንበት የሱ ችግር ደግሞ ዛሬ የኖር ነው ነው አሁንም ግን ተመልሶ ሊፈታ የሚፈልገው በህጋዊ ጉዳይ እኔ መውጫ አለ ወይ መውጫውን ሊያበጁ የሚችሉ እንደው እነማን ናቸው ብሎ መነጋገር ይቻላል በዚህ ጉዳይ ላይ
መልካም ማዚ መውጫውን ለማሳየት እኔ በተለይ የአማራ ክልልን ጉዳይና አጠቃላይ የአማራ ፖለቲካን በተወሰነ መልኩ ብንዳት ሰው አሪፍ ነው። ምንድነው ያለው አሁን አማራ ክልል ላይ በተለይ ምን ቫሪያብሎች ናቸው ያሉት የሚለውን እንዴ አንዱ ያለው አሁን እንደውም የአማራ ድርብርብ ፈተና የሚመነጨው ቀደም ነው የውጫዎቹን አየው ውጫው ተብሎ የሚገለጹት ውስጣዊ ነው አንዱ እንደው ውስጣው ያለው ሁኔታ በራሱ ፈተና ሆኗል ለአጠቃላይ ለህዝቡ ለወደፊት ተጣፋንተው ማለት ነው። ይሄ ምንድነው በእንግዲህ ለረጅም ጊዜ የአማራ ፖለቲካ ችግሩ ሌጂቲሜት የሆነ የድሉ ያምነው ስርዓት መንግስት ማግኘት አልቻለም ወይም ደግሞ ራሱን በራሱ ማስተዳደር አልቻለም አማራ ክልል በ27 አመቱ አሁንም የሌጂቲሜሲ ክራይሲስ የገጠመው ኃይል ነው ያለው። የመጀመሪያው ሌጂቲሜሲ ደግሞ በጣም ወሳኝ ነገር ነው። ሌጂቲሜሲ አቅም በመንግስትና በህዝብ መካከል የሚፈጠር በተባበር ይቅርታ ትልቅ ቢራ አለው አሁን እሱ አለው ይዛ ክልል ላይ ራሱ በራስ ማስተዳደር ስልሽ ከአዲያ ባራ ማህበረሰብ የተወለደ ሰው መብራት ብቻ አይደለም በሐሳብ ያባራን ጥያቄዎች የሚጋራ ለነዛ እስከ መጨረሻው ይቆረጠ እነሱን በማስፈጸም ደረጃ ፍሬ ማፍራታቸው የሚያሳይ አንድ ሁለት ብሎ ማስፈጸም ነው የሚያሳይ ለአማራ ህዝብ ጥያቄዎች የቀረበ በሐሳብ ባተገባበር ይሄ እንጂ በደም አይደለም እንብልሽ እሱማ የውኩ መየመሩ ነው ከአማራ ማህበረሰብ የተወለዱ ናቸው ያሉ እሱ አይደለም። ያ ችግር አሁንም ቀጠለ አሁንም የሌጂቲሜሲ ችግር ገጥሞታል። ክልሉ ሪሊ ራሱን በራሱ እያስተዳደረ ነው ወይ? ይሄን ስልሽ አንደኛ በራሳቸው በክልሉ መዋቅር ክልሉ ስልሽ ከክልል እስከ ቀበሌ ያለው መዋቅር በደንብ ኮሚትድ ሆኖ አቀም ኖሮት ፋንክሽናል ሆኖ ስራ ይሰራ ነው? በፌደራል ባለው ግድግነት አቀሙን አሟጦ ይጠቀማል? ታማኝነቱ ለአማራ ህዝብ ነው ወይ? ኤክስተርናል ሆነ ከፌደራልና ከሌሎች ኃይሎች የሚፈጠርበት መርሃልባ ወይም ህገወጥ ጣልቃ ገብነት ይቅርታ አድርግልኝና ደግሞ ሴንትራላይዝድ ሪጅናል ስቴት ኢን ኢትዮጵያ አማራ ክልል ነው። እንደውም በስም ካልሆነ በህግ አይጠቀስም እንጂ የሚያስተዳድሩት ሌሎች ኃይሎች እስኪመስል ድረስ አንዳንዶች ከሚያስተዳድሩ ክልልና ሌላ የሚኒስቴር ፖዚሽን ሌላ የአማራ ክልል ቢደረብባቸው ራሱ ሊገልጻቸው የሚችል ማለት በዛ ለክል ሶ ኢንዲፔንደንትሊ ክልሉ ራሱን በራሱ እያስተዳደረ አለመሆኑ አንዱ ችግር ነው፣ ውስጣዊ ችግር። አማራን የገጠመው ፈተና ይሄ ነው። በልጆቹ በራስ ይባል ስራ ቢሰሩ ጥያቄውን ቢያስፈጽሙለት ልጆች መሆን መቻል አለባቸው። ያ ችግር ነው። ሌላው በውስጣቸው ያለው ቅራኔ በአመራሮቹ አንዳንዴ ቢገርምሽ ይቅርታ ሲደረግ 2011 አሁን ከአገዛዝ የወጡት ግለሰቦች በአብዛኛው በነሱ ነው ብዙ ይቅርታ የተደረገው። ታስታውሻለሽ? እናሳምነው ጽጌ፣ ተፈራ ባሞ፣ ዮሐንስ ባያለው የመሳሰሉት ሰዎች ሲካተቱ ኦኬ፣ አይ እኒህ ኃይሎች ማካሉ እውነትም ይሄ ስርዓት እየተሻሻለ ነው ማለት ነው፣ ስለዚህ ጊዜ እንስጠው የሚል ነገር መጣ። ከተደመቀ መኮንንና ገዱ አንዳርጋቸው ይቅርበሉን ሁለተኛ አማራ አንገቱን እንዲደፋ እናደርግም ከሚለው ንግግር ባሻገር እንዲህ ሰዎች ሲገቡ ነበር ይቅርታውን የተቀበለው ማህበረሰቡ። በአብዛኛው እኒህ ሰዎች ከዛ አካባቢ ተወገዱ። አንዳንዶቹ እንደምንሰማው እየታፈኑ ነው። ስለዚህ በስርዓቱ ሰዎች ያለው ግድኙነት አሁንም ስጋት ሆነ ማለት ነው ለዚህ ማህበረሰብ፣ ሌላ ውስጣዊ ስጋት ሆነ ማለት ነው። ወዲ እንደውም የሰኔ 15ቱ በዚህ ደረጃም የሚታይ አይደለም፣ ውጭ ወጥቶ አይታይም። እንደውም ያፈንድቱ ያሁን እንደውም ወጥቶ እየታየ ነው አደባባይ ላይ። ሌላ የከፋ ችግር እንኳን ባያመጣ በዚህ ልክ መገፋፋታቸው በዚህ ልክ መሆናቸው ለዚህ ህዝብ ኪሳራ ነው፣ ችግር ነው፣ ሸክም ነው ይዘውበት የመጡት የነሱ እርስ በርስ በዚህ ልክ መሆን። ሌሎች ልሂቃን ጥያቄን ያስመልሱልኛል። በቃ የአማራ 2010 ላይ ካሳቦች አንዱ ፋሽን አደረጃጀቶች አይደለም ተቃዋሚ ፓርቲዎች፣ የምሁራን መማክርት እንዲህ አይነቶች ምን ላይ ናቸው? አሁን ምን ሚናቸውን እየተወጡ ነው ወይ? እኒህ ኃይሎች ሌላ የትርምስ ማዕከል አይደሉም?
ያብን አማራሮች በፌስቡክ ያማራን ህዝብ ሊከፋፍሉት ቁጥር አንድ ያብን አማራሮች አሉ ፌስቡክ ላይ ቁጭ ብለው እንደው ኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች ላይ ህዝቡን ፌስቡክ ላይ ቁጭ ብለው በመከፋፈል አብንን የሚያክላለ ኢትዮጵያ ውስጥ የለም አይደል? ስለዚህ ለውስጣዊ ለማህበረሰቡ አንድነት ጸር ሆኑ ማለት ነው። እንዲህ ጥያቄ ሊያስመልሳሉ ታግሉ ያታግሉኛል ያላችሁ ኃይሎች የአንድነቱ ጸር ሆኑ ማለት ነው። የምሁራን መማክርቱ እምጥ ይግባ ስምጥ አይታወቅም፣ የት እንዳለ አይታወቅም። አማካሪ በእኛ ደላላ ስራ ይስራ ብቻ አሁን ላይ ያለበት ነገር አይታወቅም። በርግጥ ስራ እየሰራ ነው ለእናንተ ማሳወቅ አለብን ወይ ሊሉን ይችላሉ። የት አለ? ምን አሳዩ? ይሰሩት ስራ ይህንን ቁጭ ብሎ ይሳቸውን ማወጥ አለባቸው። መፍትሄውም ያለው እዚህ ጋር ነው። አሁን አንድ በጣም እኔ አንዳንዴ ከሌሎች ኃይሎች የሚጠቅምሽን መውሰድ መቻል አለብሽ። ጀዋር መሐመድ በአንድ ወቅት ሲናገሩ ሰማሁ ቴሌቪዥን ላይ። እንደ ድሮው ዘመን የኦሮሞ የፖለቲካ ኃይሎች እንዲገዳደሉ የሚፈልጉ አሉ። እሱን አናረገው። ብልጽግናም ይሁን ኦፌኮም ይሁን የትም የፖለቲካ ኃይል ይሁን አንገዳደልም። ይህን ተምረንበታል። ድሮ ተገዳድለዋል ሳያውቁ አባቶች፣ ይህንን አንደግምም ብሏል። የሚገርም ነው። ትልቅ ትምህርት የሚወሰድበት ነው። የህወሓትን የፖለቲካ ኃይሎች ማየት ትችላለች። የጫካ ታሪካቸውን ስለሚያስረዳ አሁን ትምህርት የወሰዱ ይመስላል። በውስጥ ድርጅት ግን እንደ ህወሓት አሁን ላይ በዲሞክራሲያዊነት የሚያምናለ አንጻራዊነት ስታዩ 93 ላይ ተጋገሉ አይደለም? በቃ አንዱ ቡድን አሸነፈ፣ ተቃዋሚ ሆነው ቀጠሉ እኮ እነ ገብሩ አስራት። ምን ሆነ አሁን? መቼም እንደው እንደ ሳሙና እንዳሳምሯቸው ነው ልባል አልችልም። አሁን መቀሌ ላይ ከተሙ በሀሳብ እየተፋተጉ ቀጥለዋል። የህዝባቸውን ኮዝ ይዘው እነኞቹ ተጨማሪ ስጋት ሆኗል። መፍትሄውም ያለው እዚሁ ነው። ችግርም ያመጡብን እነሱ ናቸው። በነገራችን ላይ የውጭ ድብር ፈተና ቀጣይ ነው ከኛ ሁለተኛና ሶስተኛ ነው። የመጀመሪያው ፕራይመሪ የሆነው ስጋት ፕሮብለም ያለው የውስጥ የፖለቲካ ኃይሎቹ ላይ ነው። ቁጭ ብለው መነጋገር አለባቸው። ከዳግም ሀፍረት ከዳግም መጥፋት ይህን ህዝብ መታደግ አለባቸው። ሌሎች በየጓዳው ያሉ ልሂቃኖች አሉ። ባይዘውኝ ብሔርተኛ እንዳይባሉ የሚፈልጉ ምናምን፣ ግን የአማራ ተወላጅ ነን የሚሉ ወይም ደግሞ የአማራ ተወላጅ ነንም የማይሉ ራሳቸውንም በዛ የማይገልጹ ብዙ ምሁራኖች፣ ብዙ የፖለቲካ ሰዎች አሉ። ባይዘውኝ ግን እዚህ መግባት የሆነ ታሪካቸውን እንደሚያቆሽሽ ምን ይጸየፉታል። አዝናለሁ በጣም ሪል ከዚህ ማህበረሰብ ከወጡ ኢቨን ሪል እንደው ለህዝብ ደህንነት መሰረታዊ ለህዝብ ደህንነት እንኳን በፕሪንሲፕ ለአማራ ሳይሆን እንደው ለህዝብ ደህንነት የሚታገሉ ከሆነ አሁንም ከገቡበት ወጥተው ለመፍትሄው መትጋት አለባቸው። በየጉሩ እየተደበቁ አሉ። አንዳንዶቹ እኛ ስለምንነድፋቸው ተሸማቀውም ያሉ አሉ። ባይዘወይ አያስጠጉንም ብለው የሚፈሩም አሉ። በፖለቲካ ኃይሎቹ በአክቲቪስቱ በምኑ ጅራፍ የሚፈሩ አሉ። ምንም ቢሆን እነሱ መውጣት አለባቸው። ወቅቱም አይደለም እንጂ አሁን በእንትን ስም እንዳልፈረጅ እኔ የብሔርተኛ እንዳልባል ብለህ የምትመጻደቅበት ወቅትም ነው ብዬ አላስብም። እኔ ለእኔ መመጻደቅም ጭምር ነው። ሰዎችን በዛ ልክ ለመፈረጅ መዘጋጀትም እፈረጃለሁ ብሎ መፍራትም አሁን ያለውን ነባራዊ ሁኔታ አሁን እየገጠመን ያለውን አስቸጋሪ ነገር ካለመረዳት የሚመጣ ተራ አስተሳሰብ ነው ብዬ ነው የማስበው። እንደው እንደ ማጠቃለያ እንድታነሳው የምፈልገው ነገር ምንድን ነው? ወደፊት የሚጠብቀው ይሄ ህዝብ በጣም አሁን ያሉትን ነገሮች ዘርዝር ልንነጋገር እንችላለን። ራሱ ብልጽግና በሚናገረው ራሱ የአማራ ብልጽግና እንዳጠቃላይ የብልጽግና ፓርቲውም እንደሚናገረው ህወሓት ኦልሬዲ ጦርነት አውጆብኛል ብሏል። እነሱ ስላሉን ብቻ ሳይሆን እነ ደብረ ጽዮን ወጥተው እንግዲህ በይፋ ጦርነቱ ማይቀር እንደሆነ እያወጁ ያለበት ወቅት ነው ያለው። ኤሚነንት የሆነ ስጋት ብቻ ሳይሆን ኦፊሻልም አቶ ደመቀ ዘውዱ ጥሪ አቅርበዋል። የወልቃይት ማንነት አስመላሽ ኮሚቴ ጥሪ ክተት አዋጅ ብለው በትክክል ጥሪ አቅርበዋል። በራያ በኩል ያለው ደግሞ ጉዳይ ነገ እንዴት ብሎ ሬዝ እንደሚደረግ የምናውቀው ነገር አይደለም። እስካሁን ዝም ተብሏል። በቀጣይ ስጋቱ ነው። አሁን ወደደውም ጠላውም ጎረቤት ነው። በቃ ድንበር ላይ ነው ያለው። ከጦርነት ቀጠናው ጋር ድንበር ላይ ያለ ማህበረሰብ ነው።
የጦርነት የህልውና ጥያቄ ያለበት በዚህ በኩል ደግሞ መንግስትን አምኖ ህልውናን ያስጠብቅልኛል የሚለው አይደለም ወይ ደግሞ ህልውናን በራስ ያስጠብቃሉ ለማለትም በመንግስት አፍኖ የተቀመጠ ማህበረሰብ ነው። ትላንትና መከላከያ ዝግጁ ባልሆነበት ሰዓት ብዙ ዋጋ ተከፍሎበታል። ምናቃቸው ናቸው ጦርነቱ እንደተጀመረ ብቻ አይደለም በኋላ ላይ ጎንደር ላይ የሆነው ነገር እናቃለን። በደባርቅ በዚህ በዳባት በኩል በጨና በኩል የሆነው ያለቀውን ህዝብ ዋጋ ከፍሎ እዛ ጋር ያስቀረውን ማህበረሰብ ያ ነው ፋኖ ማለት ያ ነው ያለውን ነገር ይዞ ወጥቶ የተዋጋው ነው። በየሁኔታው ስለሚቀያየርና ምናልባት ዛሬ ሲያያቸው ታጥቀው ወይም ራሳቸው መሰረታዊ የሆነ ነገር አሰልጥነው እርስ በርሳቸው ተሰለጣጥነው በአደባባይ ሲያያቸው ፍራስትሬት አድርገው ካልሆነ በስተቀር ስልጠናው ማላስፈልገውም ነበር። ማህበረሰቡ የምር ስጋቱ አጠገቡ ሲመጣ ወጥቶ እንዴት እንደሚጋፈጥ የሚያቅ ነው። ያንን ማድረግ የሚችልበት እድል የለም። ብልጽግና በዚህ በኩል የጦርነት ስጋት ውስጥ እንደሆነ ወደማይቀር ጦርነት ውስጥ የተገባ እንደሆነ በአደባባይ ተናግሯል፣ ጥሪ አቅርቧል። በዚህ በኩል ደግሞ የህልውና ስጋት ኖረብኝ ብለው አይደለም እኔ ጠርቼ እኔ ሳልጠራ ጠርቼ መዋጋት አትችልም፣ መሳሪያህን አውርድ፣ መሳሪያህን አስመዝግብ እያለ ያለበት ሁኔታ አለ። እንግዲህ አሁን ከመንግስት ጋር መስማማት አለመስማማት ሌላ ጉዳይ፣ መንግስት ያስራቸዋል ይገላቸዋል ሌላ ጉዳይ። የማይቀረው መንግስት እንኳን ያመነው ጦርነት ፊት ለፊቱ ያለ ማህበረሰብ ምንድን ነው የሚታየው፣ ተስፋው ምንድን ነው የሚለውን ነገር አጠቃለን እንጨርስ። መልካም። እንዲህ አይነት ወቅቶች ማዕዛ ምን ይፈልጋሉ መሰለሽ? ሊደርሺፕ ነው ቢፈልጉት። ባይዘ በአማራ ማህበረሰብ ፖለቲካል ሂስትሪ ካልቸራል ሂስትሪ ካየሽ ሊደርሺፕ ነው ትልቁን ሚና የሚጫወተው። አሁንም በዚህ ችግር የዳረገን ሊደርሺፕ ፕሮብለም ነው፣ የመሪ ማጣት ነው፣ የመሪ መልከስከስ ነው፣ የመሪ አለመኖር ነው ለዚህ ችግር የዳረገ። ከዚህ ችግር መውጫው መንገድ የመሪ መኖር መሪ ሲኖርሽ ነው። ይህንን መሪ ከሌለሽ አይደለም መምልሽ፣ የጭንቅ ጊዜ መሪ መፈጠር አለበት የግድ ነው። ሚሊዮን ከተቀናቃኝሽ በሚሊዮን ቁጥር ብትበልጭ ዋጋ የለሽ። ሊደርሺፕ መኖር መቻል አለበት። ያለውን ሁኔታ የሚረዳ የሚተነትን ከዛ አንጻር ህዝቡን ከጎኑ ማሰለፍ የሚችል በመሪና ተመሪ መካከል እኮ መተማመን እኮ መፈጠር አለበት። ባይዘው አሁን እኮ ያነሳሽው ያ ከትግራይ ጋር ያለው ጉዳይ ምን መሰለሽ፣ አማራ የጦርነቱ ባለቤት የሚሆነው እነዛ መጥተው ሲወጉት ነው እንጂ እነዛን በማጥቃትም ሆነ አጠቃላይ ባለው ኦፌንሲቭ በሚያደርገው ዲፌንስ ባለቤት እኮ አይደለም፣ ባለቤቱ ሌላ ነው። አሁን ያለው በተለይ ከፌደራል መንግስት ጋር ያለው ግንኙነት ወይ ራሱ የሚያዘው የብቻው ሳይሆን ራሱን የሚመስል የራሱ ሰይ ያለው የራሱ አቅም ያለው መንግስት አይደለም እላይ ያለው መንግስት፣ ወይ በራሱ ችሎ አልቆመም እንደ ማህበረሰብ ያንን ማስተባበር ያንን መምራት አልቻለም። ከሁለቱ ሆኖ ይዋልላል፣ ገብቶሻል? ጥገኛ። ስለዚህ ይሄኛው ደግሞ የሚፈልገው የተለያዩ የፖለቲካ ተቃርኖዎች አሉበት። ይሄኛው በሚፈልገው ነው እንጂ የሚያስኬደው አማራ በሚፈልገው አይደለም። ከዚህኛውም ማየው ፖለቲካሎች ጋር የፖለቲካ ቅራኔዎች አሉ፣ በዛ መልኩ ነው የሚያስኬደው። ስለዚህ የአማራን ጥቅሞች መሰረት አድርጎ የሚሄድ ሊደርሺፕ ያስፈልጋል። አሁን የግድ እሱን በየትኛውም እሺ፣ አሁን ፋኖ እየሰለጠነ ነው ምን እያለ ነው ወይል በጣም እሱ ጥሩ ነው። ሊደርሺፕ እስከሌለ ድረስ አሁንም መሻገር አንችልም። ስለዚህ ወደ ኮንሰንሰስ መጥቶ ጠረጴዛ ዘግቶ ተነጋግሮ ሁሉንም ነገር ቅድም ያልሽው የመሳሪያ አስመዝገብ፣ ና ታሰር፣ ና ወደዛ ሄድ፣ ና ግባ፣ ይህ መቼ እንደሚደረግ እንኳን እኮ አይታወቅም። የሚደረገውን ነገር እንኳን እኮ ተግባብቶ ማድረግ ይቻላል። ያለንበት የጭንቅ ወቅት አይደለም። በመነጋገር ብሬ ወዳጅ ወዳ ዘመነ ካሴ ዳ ድደጋገር በሳፍት ዳ ለዚህ እንነጋገር፣ ከልዩ ኃይልም ከምእንና ይህን ጭንቅ እንደዚህ ነው የምንወጣው፣ መሳሪያ እንደዚህ የልቅ ላስመዘግብ ነው። መነጋገር መተማመን እኮ ይቻላል እኮ። እንደ ብቻሽን ወስነሽ ሂድ ትያለሽ፣ በኋላ ላይ በዚህ ቀው ቋፍ ላይ ያለን ክልል አሁን ቢታየኝ ክልሉ ቋፍ ላይ ነው። እንደ ሌላው ክልል ካልሆነልኝም ይመስለኛል፣ አዝናለሁ በጣም እንደው ሰዶ ማሳደድ እንደ ሌላው ካልሆነልኝ፣ አንጻራዊ ባይዘ አማራ ክልል አንጻራዊ የሚባል ሰላም ያለበት ክልል ነው ከኢትዮጵያ ክልሎች በአንጻራዊነት። ይህንን ማስጠበቅ እንዴት ያቅተዋል ሰው? ስለዚህ
የወደፊት ተጣፋንታ በእንደው አጣብቂኝ ውስጥ ነው ያለው። ይሄንን ሁሉ እንዳልኩሽ ነው በሁለት ጅቦች ተከባለ ይስ ምንም ተረጥረ ይለው ዲግራቸው ፍላጎታቸው ምናምን ሊያይ ይችላል ሁለቱም ግን ይባላሉ። ከዚህ የሚወጣ ይሄንን ሁሉ ሰባብሮ መውጣት የሚችል ኃይል ያስፈልጋል። ወይ ሰብሮ የሚመጣ የሚወጣ ወይ ደግሞ ፍላጎቱን አስታርቆ የሚወጣ ተነጋግሩም ሊሆን ይችላል። ስትነጋገሪ እንግዲህ አቅም ፈጥረ ብዙ ነገር አለ። ያን የሚያደርግ ሊደርሺፕ ያስፈልጋል። ችግሩም ሊደርሺፕ ነው መፍትሄውም ሊደርሺፕ ነው። እንደዛ ነው የምረዳው። እንደው ባዛ ሳላደሰው ባልፈው ባድራደት የውስጥ ፈተራዎችን ብቻ ስላደሳ ለመፍትሄው ስለቢጠቅመን የውጭ ጉዳይ አሪፍ ነው። አንዱ የገጠመው ፈተና አማራ ማህበረሰብ የውጭ ማህበረሰብ ዲፕሎማቲክ ኮሚኒቲው አገራቱ የሚረዱበት መንገድ ነው። ለዘመናት የተሰራው ካራክተር አሳሲኔሽን ስላለ አሁን የአማራ ጉዳይ አይደለም የዓለም አቀፍ ማህበረሰቡ ላይ ይሸዋቸው አይደለም የህወሓትን ጉዳይ የምታቂው ነው። አሁን እኮ ሰሞኑን ጋር የተቃዋሚ ፓርቲዎች ክልሎች የክልል ፕሬዚዳንቶች ከውጭ እንትኖች ጋር ግንኙነት ያደርጋሉ አይደለም። ስለዚህ በዛ በልኩ በዲፕሎማቲክ ኮሚኒቲ በውጭ መንግስታት ስራ መሰራትም ይፈልጋል። ምንድነው ጉዳዩ ምን ሆነ ማለት ነው? በየትኛውም ዓለም አቀፍ ጫፍ ያለ የአማራ ማህበረሰብ እዚህ ያለ የፖለቲካ ኃይል ምሁራን ምናምን ብቻ አይደለም አሁን የጉዳይ ሆነ መንቀሳቀስ ያለበት ከጫፍ እስከ ጫፍ ያለ በውጭ ዓለሙ ያለ የአማራ ማህበረሰብ መንቀሳቀስ መቻል አለበት። እስራኤላውያን ከየትም ጫፍ ሆነ የተንቀሳቀሱት እንዲህ አይነት አጣብቂኝ ችግር ገጥሟቸው ነው። በዛ ልክ በችግሩ መጠን እኔ አንዳንዴ ቅድም ኢትዮጵያ ላይ አውቋትም ብዙ ሊቶቻችንም ልሽ ለዚህ ነው ኢትዮጵያ በዋናነት ኢትዮጵያ ላይ የሚዘውሩ የፖለቲካዎች አማራን ምን ይሉታል፣ አማራ ከአማራ ምን ይፈልጋሉ፣ አማራ ያለበት ቁመና ምንድን ነው የሚለውን በደንብ ስለማይረዱ ነው። ይህን ከተረዳሽ ያለበት አሁን አጣብቂን ችግር መረዳት ስለሚችሉ ኢትዮጵያ ያለችበትን ሁኔታ የሚመጥን አማራ የተሳለበትን እየተፈለገ ያለውን የወደፊት እጣ ፈንታውን የሚወስን እንቅስቃሴ ማድረግ መቻል አለባቸው ብዬ ነው። ስለዚህ በልጆቹ እጣ ፈንታው በልጆቹ ስራ መስራት ወደ ጠረጴዛ ወደ አደባባይ እንደያስፈልጋግነቱ ተንቀሳቅሶ ስራ በመስራትና ባለ መስራት የሚወሰን ነው ማለት ነው። አመሰግናለሁ አለሙ። ተመልካቾቻችን የዛሬ ሐሳብ ገጻችን ይሄን ይመስል ነበር። በነገው ለት በሌላ ርዕሰ ጉዳይ እስከምንገናኝ በእያላችሁበት መልካም ጊዜ